ጤናስጥልኝ ውድ ተመልካቾቻችን የሀገራችን ጥንታዊና ታሪካዊ ቦታዎችን ከናንተ ጋር የምናስተዋውቅበት ሳምንታዊ አገርን ወቅ ፕሮግራም አሁን ጀምረናል በዛሬው ዕለት ከናንተ ጋር የምናስተዋውቃችሁና የምናስቆበኛችሁ ሀገር ናህል ሀያርኮን ናህል ሀያርኮን የተባለው እንግዲህ በአገራችን ካሉተኝ ረጅም ወራጅ ወይም ፈሳሽ ወንዞች አንዱ ነው ቁመቱም እንግዲህ ወደ 28 ኪሎ ሜትር ይደርሳል ከሀገራችንስ ካሉተኝ ከዚህ ወራጅ ውሃዎች መካከለም ረጅሙና 28 ኪሎ ሜትር ርዝመት ያለው ወደ ሜዲትራሊያን ባህር የሚፈሰው ትልቁ ናህል ሀያርኮን ወይም የሀያርኮን ወንዝ ይባላል ይህ የሀያርኮን ወንዝም ከመናሴ ጎሳ እስከ ዳን ጎሳ ድረስ ተብሎ በመጽሐፍ ቅዱስ በሰፈር የሸዋ ወይም በመጽሐፍ የሸዋ ላይ ተጽፎ ተገልጾ ይገኛል ማለት በመጽሐፍ ቅዱስም ተጠቅሷል ማለት ነው የያርኮን ወንዝም እንግዲህ በአረብኛ አነጋገር ወይም አረቦቹ ባዲ ኤል ኡጃ እያሉ ይጠሩታል። ይህ ማለትም እንግዲህ በኢብራይስጥ አነጋገር አንሃል አምት ፓቴል በእኛ በአማርኛ ደግሞ እንደ ባብ እየተቆለፈለፈ የሚሄድ የሚወርድ ወንዝ ማለት ነው። እንግዲህ በድሮው ጊዜ በወቅቱ ይህ አካባቢ ብዙ ሰዎች ይኖሩበት የነበረ በወቅቱ የነበሩ ሰዎችም ይህንን ቦታ ለሻይት በተለይ በጀልባ ለመቅዘፍ እንዲሁም ለእርሻ ይጠቀሙበት የነበረ እዚህ አካባቢም ሰባት የተለያዩ የእህል ወፍጮ ተተክለው ነበር። የእህል ወፍጮ የተተከሉበት ምክንያትም ወንዙ በጣም ውሃው ወራጅ ፏፏቴ ስለነበረው በፏፏቴው ኃይል በመጠቀም የእህል ወፍጮዎችን በማሽከርከር በዚህ አጋጣሚ ወፍጮዎችም እህሉን እንዲፈጩ ያደርጉ ነበር ማለት ነው። ስለዚህ እስካሁን ድረስም ሸባተ ሃኖት ወይም ሰባቱ ወፍጮዎች በመባል ይታወቃል። አሁን የምንገኝበት ቦታ በኔ በስተቀኝ በኩል ሮሽ ሃይንስ እንመለከት በስተግራ በኩል ደግሞ ፔታቲክ ባለች እንግዲህ ከፔታቲክ ባና ከሮሽ ሃይን መካከል ይሄን የመሰለ ትልቅ መዝናኛ ቦታ አለ ውስጡ ምን እንደሚመስል አብረን እንመልከት ቴል አፌክ የተባለ ቦታ እንግዲህ ይሄን ይመስላል ቴል አፌክ ካፕት ማለት ነው እንግዲህ ከዚህ አካባቢ 3 ግዛቶች ነበሩበት ግብጾች ሮሞች እንዲሁም ቱርኮች የግብጾች የነበረው ግዛት በሮም የነበረው ግዛትና የቱርኮች ግዛት ማለት ነው ያንዳንዱ እንግዲህ የራሱንን ግዛት ለማስፋፋት ሲል ከዚህ ቦታ የመጀመሪያውን የነበረውን ያፈረሰ ከዛ ላይ አንድ ይገነባል እንደገና ሁለተኛው ደግሞ የራሱን ሲል የሶስት ደረጃ አለው ባጋጣሚ ነው ደግሞ እንደምታዩት ቦታው ከፍታ ያለው ቦታ ሆነና ቴል ተባለ አፌክ የምትለው እንግዲህ በመጽሐፍ ቅዱስም ይጠቀሳል በሮም ግዛት ወቅት በወቅቱ የነበረው ንጉስ ሆርዱስ በአባቱ ስም አንቲፓትሪስ በማለት የከተማይቱን ስም ይጠራት ነበር በ363 ክፍለ ዘመን ላይ በመሬት መንቀጥቀጥ አደጋ ከተማው ፈራረሰች የሮም ግዛት በተገባደደ ጊዜ ቱርኮችም በተራቸው መግዛት ጀመሩ። ይሄን ቦታ እነሱም እንግዲህ ቢናር ባሺ በማለት ይጠሩታል። ቦታውን ቢናር ባሺ ማለት ሮሽ አይን እንግዲህ
ቀደም ሲል እንደተገለጸው ሁሉ እዚህ ቦታው የሚናከባቢ ሶስት ግዛቶች ይገዙት ነበር። ያው እንግዲህ ለማስተዋወስ ያህል የግብጦች ግዛት የሮሞች ግዛትና የቱርኮች ግዛት ነው። ይሄ የምናየው እንግዲህ በወቅቱ የነበረው የህንጻው ወይም የቤቱ ቅሬት ነው። ይሄ ከዚህ በላይ የምናየው ይሄ የግብጦች ግዛት የነበረ ነው። ግብጦች የገዙበትን ጊዜ የነበረው ነው። ከዚህ በላይ ደግሞ የቱርኮች ዘመን ማለት ነው። እንግዲህ የአርኪኦሎጂ ተመራማሪዎች በቁፈራ ያገኙት እንደሚያስደድት ከሆነ ብዙ የተለያዩ ቦታዎችን እቃዎችን ሁሉ አግኝተዋል እዚህ ቦታ። በተለይ ደግሞ ይሄ ቦታ ቤተ መንግስት የነበረው ቤተ መንግስቱ ነው። ክፍል ክፍል አለው። ሁሉም ሳይውተኝ የየራሱን ግዛቱን ከዚህ ቦታ ሆኖ ግዛቱን ያስፋፋና ያሻሽል ነበር። በተለይ ግብጦች በገዙበት ወቅት እዚህ የተገኘው ምንድነው? በወቅቱ የነበረው ንጉስ ይጠቀምበት የነበረው እንደ ማህተም አርጉ ይጠቀምበት የነበረው የጣት ቀለበት። እንግዲህ በወቅቱ በጣት ቀለበት ነበር ፊርማም ወይም ማህተም ያደርገው ነበርና በጣት ቀለበት ይጠቀምበት የነበረው ማህተም ሁሉ እዚህ ቦታ በአርኪኦሎጂ ትምህርምራ ማከኘት ተገንቷልኝ። ንምጻይም ሸንምጻው በخوت مع מהמילון הזה שבעצם שלוש שפות ומדבר על כך שיש לשלם מיסים ואנשים מתלוננים שהשלטון המצרי לא מספיק חזק ובכל אופן מכתב מאוד מאוד מעניין ומצאו פה כמה סוגים של אוסטריקונים שזה כתובים על גבי חרס דברים מאוד נדירים אני עצמי מצאתי פה אחרי שחפרתי פה לפני הרבה שנים עם פרופסור כוכבי מצאתי פה בקבר מקני יותר דרום מפה, מצאתי חרפושית, שזה חותם, חותם של רמסס השני פרעה מלך מצרים, שיש לו קרטוש מסביב, שזה עיגול, שמסמן שזה חותם המלך. וגם מצאתי את הטבעת, ששילבה אותו לתלייה על הצוואר. ቀደም ሲል እንደተናገርነው ማንኛውም ሰው እዚህ ቦታ መጥቶ መጎብኘት ይችላል። በጣም ታሪካዊ ቦታ ነው። ይህ ግን እንደምናየው ደረጃ ወደ ሁለተኛ ፎቅ የሚያወጣ የነበረ ነው። እስከ ሁለት ፎቅ ድረስ የነበረበት ቤት ነው። ይህ ቀደም ሲል እንደነገርናችሁ እንግዲህ ቤተ መንግስት ነው። በወቅቱ የነበረው ንጉስ ወይም አካባቢው አስተዳዳሪ የሚኖርበት ነው የመቀመጫው ቦታ የነበረበት ነው። ይሄን በመናይበት ሰዓት ደግሞ አሁን ከዚህ ኤዮኒ ከማየው በበላይ ያለው ባሁን በወቅቱ በነበሩት ድንጋዮች የአርኪኦሎጂ ምርምሮች የሚያድሱትና እንደ ወቅቱ እንደነበረው አርጎ አስመስሎ የሚያስቀምጡት ነው። ይህ ቦታ አሁን እኛ ያለንበት የከብቶች የፈረሶች መስተናገጃ የነበረ ቦታ ነው። ለዚህም ማመሳከራም ይሆነው እዚህ ጋር የምናየው ነገር አሁን ይሄ የከብቶች የውሃና ያንዳንድ ነገር መጠጫ እንደ ገንዳ ሆኖ ያገለግላቸው የነበረ ነው። እንደተናገርነው ከታች ከስር የእንሰሳዎች በተለይ ፈረሶች ይኖርበታል። ከላይ በነበረው ፎቅ ደግሞ አገሩን ይገዛው የሚያስተዳድረው የነበረው ንጉስ ወይም ሞሸል ይልታል የሱ መቀመጫ የነበረው ቦታ ነው። እንቀጥላለን እንጎበኛለን። በጣም ጥሩ ደስ የሚል ታሪካዊ ቦታ ነው። ጎብኝታችን እየቀጠለ ነው። እንግዲህ ይህ ቦታ ዞራውን በሙሉ በአጥር በግንብ እየታጠረ ነው። ይህም የታጠረው መቼ ነው? በኦትማኒ ወይም ቱርኮች በገዙበት ወቅት ነበር። እንደምናየው ከሆነ እንግዲህ ይህን ስናይ ምን ትዝ ይለናል? ኢየሩሳሌም ያለው ሚግዳል ወይም ኢየሩሳሌም የተገነባው ኢራቲካ ከምናየው ሁላችንም እናቀው የኢየሩሳሌም መጠራ የሆነው ሚግዳሉ ይታየናል። ይሄን የገነባው እንግዲህ በኦትማኖች ጊዜ ወይም በቱርኮች ግዛት ጊዜ ሱሌማን ሀጋዶል የሚልተ ይሄም ትልቁ ወይ ማህያሌ ወሱሌማን የሚባለው ኢየሩሳሌም የገነባው እሱም ይሄን የገነባ ነው ማለት ነው። ስለዚህ እንደምናየው በሱ ግዛት ጊዜ የተገነባ ግንብ ነው። በጣም ደስ የሚል ነው። ያምራል። ትንሽ ወደ ኋላ ይወስዳል። ታሪክን ያስታውሳል። ማወቅ ጥሩ ነው። ቀረብ ብለን እስኪ ሁኔታውን በደንብ እንግለጸው እንመልከተው። ከኔ ጋር
እንግዲህ አሁን በሮማንያን ግዛት ጊዜ የነበረው ዋናው ትልቅ ጎዳና ነበር አካርዶ አካርዶ እየተባለ የሚጠራ የነበረው ጎዳና ነው ይሄ እንግዲህ የመገባያ ቦታ ነው የነበረው ይሄ እንደዚህ የምናቸው በወቅቱ ወይም በዛን ዘመን ሱቆች ነበሩ ነኝየው ክፍል ክፍል ሱቆች ነበሩ ይሄ ምረቅጣው አሁን እኔ ምረቅጣው ያለው ድንጋይ በዛን ወቅት የነበረ ድንጋይ ነው ቴክኖሎጂ ባላደገበት ወቅት ይሄን አይን የመሰለ ቦታ ይሄን ያህል የመሰለ ህንጻ መገንባት መስራት ማለት ምን አይነት ችሎታ ኖሯቸው ነው በጣም የሚገርም ነው ስለዚህ በጣም አስደናቂ ቦታ ነው መጣችሁ ጎብኙት እናመሰግናለን እንቀጥላለን ጉብኝታችን አፌክ የተባለ ቦታ ታሪካዊ ቦታ ብቻ ሳይሆን ጥሩ የመዝናኛ ቦታ ነው እንደምታዩት ልጆች ካስተማሪዎቻቸው ጋር መጥተው የተለያዩ ትምህርት አዘል የሆኑ ፕሮግራሞችን እዚያ ሲያካሂዱ አይተናል እናንተም ከቤተሰቦቻችሁ ጋር ወይም በቡድን መጣችሁ እዚህ ቦታ ዘና ማለት ትችላላችሁ ከመምጣታችሁ በፊት ግን ስልክ ደውሎ ማረጋጋት ያስፈልጋል የተወሰነ የመግቢያ ዋጋ አለው ይሄንም በስልክ ማረጋጋት ይችላል በተጨማሪ ውሽሮችም እዚህ አካባቢ መጣችሁ ዘና ማለት ትችላላችሁ ፎቶግራፍ መነሳት ቪዲዮ መቀረጽ ትልቅ የሰርጋችሁ ቀን ማስታወሻ ሊሆን ይችላል ስለዚህ ቦታው በጣም ደስ የሚልና ማራኪ ቦታ ነው መጣችሁ እንደምትዝናኑ ባለሙሉ ተስፋ ነን ጉብኝታችን እንቀጥላለን ይህ ሰው ሰራሽ የሆነው ብሪኻት ሃኖፋሪም ወይም የመዋኛ ገንዳ ይባላል ዛን ያለ ነው እዚህ ቦታ መዋኘት ይቻላል መጫወት መዝናናት ይቻላል በተለይ ደግሞ ይሄ ሰው ሰራሽ ነው ሰው ሰራሽ ማለት ልክ ይሄ ቦታው ተቆፍሮ ነው እንደዚህ እንደሆነ የተደጋጀው ከሌላው ከአሁን በፊት ከምናቃቸው ከመዋኛ ገንዳዎች ለየት የሚያደርገው ነገር ደግሞ ልክ ወደዛ ካይስናይ ሁሉም በአረንጓዴ ቅጠር የለበሰና የተሞላ ነው ወቅቱና ጊዜው በሚደርስበት ሰዓት ደግሞ አበባ ያፈራል ለዚህ ነው ብሪኻት አኖፋሪም በመባል የሚጠራው በጣም ደስ የሚል ቦታ ነው እንግዲህ አንዳንዴ ይሄን አካባቢ በምትጎበኙበት ሰዓት ከእንደዚህ አይነት ቦታ ገብታችሁ ቀዝቀዝ ብሎ መውጣትም ይመረጣል ብርኻታ ኖፋሪም የተባለውን ቦታ አይተናል ከብርኻታ ኖፋሪም አጠገብ ደግሞ ማኮሮት የተሰኘው አገር አቀፍ የውሃ ሰብሳቢ ድርጅት ይገኛል በ50ዎቹ ዓመተ ምህረት ግድም ዳቪድ በንጎሪዮን ወደ ደቡብ የሀገራችን ክፍልም ውሃ ስለሚያስፈልግ የውሃ መምጠጥ እንዳለባቸው በያርኮን ከተባለው ወንዝ የውሃ መምጠጥ ያስባሉ በአጋጣሚ በወቅቱ አንዳንድ ግለሰቦች ከዚህ ከያርኮን ወንዝ ውሃ መምጠጡ ምናልባት በአካባቢውና ለያርኮኖዝ ጉዳት ያደርሳል ብለው ተጠራጠሩና የተቃወሙ ሰዎችም ነበሩ በ1952 ዓመተ ምህረት በደቡብ የሀገራችን ክፍል የውሃ መጣጭ ገንዳ ተዘጋጀ በ1955 ዓመተ ምህረት ይህ ቦታ ተመረቀ በ1964 ዓመተ ምህረት ያ
የነገብ ያርኮን የተባለው የኡሃማ ከፋፊያ ከዚህ ከማኮሮት ከተባለው ድርጅት ጋር አገር አቀፍ ኡሃ ከሚያከፋፍለው ድርጅት ተቀላቀለ። እንግዲህ ማኮሮት የሚባለው ድርጅት ይሄ ነው። ማኮሮት እንግዲህ ከሞቢል አርቲ ማለትም ያገር አቀፍ ኡሃ የማከፋፍለው ድርጅት ጋር በመሆን በእያንዳንዳችን ቤት የሚደርሰው ኡሃ በእያንዳንዳችን ቤት የምንጠጣው ኡሃ በእያንዳንዳችን ቤት የምንጠቀምበት ኡሃ ከየት ወዴት ማን እንዴት የሚያከፋፍለው ድርጅት እንግዲህ በዚህ አማካኝነት ነው። ጉብኝታችን እንደቀጠለ ነው። ከኛ ጋር አብራችሁን ቆዩ። በ30ዎቹ አመታት ገደማ ብሪታንያውያን አገሪቱን በገዙበት ወቅት ወደ ኢየሩሳሌም አከባቢ ውሃ እጥረት ነበር። በወቅቱም ኢየሩሳሌም ያደገችና ከጊዜ ወደ ጊዜ እየተስፋፋች መጣ ነበር። ስለዚህ ሁለት አማራጭ ነበራቸው። አንድ ከዚህ ከያርኮን ወንዝ መውሰድ፣ ሁለት ደግሞ በያርደን በኩል ካለው ለኢየሩሳሌም ቅርብ የሆነው ከዛ መውሰድ ነበር። ነገር ግን ከያርደን መውሰድ አልቻሉም። ያለበት ቦታ በጣም ዝቅተኛ ስለሆነ ከዛ ውሃ መጥቶ ለማውጣት ወይም ለመውሰድ ለየት ያለ መሳሪያ አስፈልጋቸዋል። ያላቸው አማራጭ ከዚህ ከያርኮን ወንዝ ወደ ሻራጋይ፣ ከሻራጋይ ወደ ኢየሩሳሌም። በዚህ ምክንያት ለኢየሩሳሌም አካባቢምና ላሉት ነዋሪዎችም የያርኮንን ወንዝ ውሃ ብሪታንያውያን እየመጠጥ ወስደው ተጠቅመውበታል። ስለዚህ ይህ የያርኮን ወንዝ ለዚህ ላሉተኝ አካባቢ ብቻ ሳይሆን እስከ ኢየሩሳሌም ድረስ እንዲሁም እስከ ነገብ የደቡብ አገራችን ክፍል ድረስም ይህ ውሃ እየተመጠጠ ብዙ ጥቅምና ሲያገለግል ቆይቷል። በዚህ በአካባቢው በመናየው በሙሉም የተለያዩ ግለሰቦች ይኖርበት የነበረ ምክንያቱም ከውሃ አጠገብ ስለሆነ ከውሃ ዳር ስለሆነ አካባቢው በጣም ይፈልግና ተወዳጅነት ነበረው። በዚህ አካባቢም 7 የተለያዩ የህል ወፍጮ መኪናዎችም ተተክለው ነበር። እንግዲህ ቦታው አሁን እንደምናየው ፈራርሷል። ቀደም ሲል የነበረ ቦታ ነው። ያንዳንዱ ቦታ ዞርን በመናየበት ሰዓት ግን የተለያዩ 7 የህል ወፍጮ መኪናዎች እንደነበሩበትና እንዴት ሲያገለግሉ እንደነበር አይተናል። አሁንም ማየትም እንችላለን። ይህ ቦታ በአሁኑ ሰዓት እንደምታዩት አንዳንድ ጎብኚዎች እየመጡ ይጎበኙታል። ቦታው አረንጓዴ ነው፣ ደስ ይላል። የተለያዩ የአዋፍ አይነቶችም አሉ። ከነሱ ጋር ብዙ መጫወት ይችላል። ልጆችን ይዞ መምጣትም ይችላል። በግሩፕም መምጣት እንዲሁ በነጠላም መጥቶ መጎብኘት መዝናናት ማየት ይችላል። ተመልካቾቻችን እንግዲህ የዛሬውን የፔዚን ፕሮግራማችን ከመጨረሳችን በፊት እዚህ በኔ በስተግራ በኩል የምናየው የሜዲትራኒያን ባህር ሲሆን እዚህ በስተቀኝ ደግሞ የናሃል ያርኮን ወይም ያርኮን ወንዝ ከሜዲትራኒያን ጋር የሚቀላቀልበት ማለት ነው። ቀደም ሲል እንደገለጽንላችሁ እንግዲህ በሀገራችን ካሉት የኛ ወንዞች ረጅሙ የያርኮን ወንዝ እንደሆነና ርቀቱም ርዝመቱም 28 ኪሎ ሜትር እንደሆነ ከአገራችን ውስጥ ወደር የሌለው ወንዝ ነው። በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ እንግዲህ እስከ ሳምንት ቸርን ሰንብት ይያል እሰናበታችኋለሁ። ቻው ቻው።